በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የድንግል ማርያም ያደራ ልጆች እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። በመመስገን የባር የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር በሰማይ በአፈ መላእክት በምድር በደቂቀ አዳም ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደ አምላካችን መልካም ፍቃድ የምንማማርበት የትምህርታችን ርዕስ በመዝሙረ ዳዊት መዝሙር 57 ቁጥር 5 ላይ ሰው እናታችን ጽዮን ይላል የሚል ይሆናል። ቃሉን የተናገረው ነቢይ እግዚአብሔር ቅዱስ ዳዊት ሲሆን እንግዲህ በመጀመሪያ እንኳን ለመቤታችን ቅድስት ድንግል ማርያም ዓመታዊ በዓል በሰላም አደረሳችሁ አደረሰን። ጽዮን ማለት ጽዮን አምባ መጠጊያ ማለት ነው። በምስጢሩ ስንገባ ማይደር አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊት ተራራና ለኪዳን ጽላት ሲያገለግል፣ በትንቢታዊ ምስጢሩ ግን ለድንግል ማርያም ለቤተ ክርስቲያንና ለዘላለማዊ ርስት ያገለግላል ማለት ነው። ይህንን በዓል በተለየ መልኩ የምናከብርበት ምክንያት እንግዲህ በብሉይ ኪዳን ታቦተ ጽዮን የፈጸመችውን ልዩ ልዩ ገቢረ ተአምራትን ለማሰብ ነው ማለት ነው። እንግዲህ አዳር ጽዮን በየዓመቱ ኅዳር 21 ቀን በታቦተ ጽዮን የተፈጸመው ታላላቅ ተአምራት የሚታሰብበት ቀን ነው። በዚህ ቀን ቅድስት ቤተ ክርስቲያናችን የታቦተ ጽዮንን ተአምራት የእግዚአብሔር ቃል ቅድስት ድንግል ማርያምን ታቦት አድርጎ ከፈጸማቸው ታላላቅ የድነት ስራዎች ጋር በማነጻጸር እመቤታችን ቅድስት ድንግል ማርያም በነገረ ድነት ውስጥ ያላትን ድርሻ በስፋት ታስተምራለች ማለት ነው። ለምሳሌ እስራኤላውያን ባህረ ዮርዳኖስን ባቋረጡበት ወቅት ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስን ባህር በመንካቱ ባህሩ ለሁለት ተከፍሎ ነበር። ይህንን ታሪክም ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋ እንግዲህ በድንግል ማርያም በስጋ በመወለድና ጥምቀትን በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንዳሸጋገረን በማመስጠር
ቤተ ክርስቲያናችን ታስተምራለች ማለት ነው። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙበት ወቅት ታቦተ ጽዮንን ከእስራኤላውያን ማርከው ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑረዋትን በነበረ ጊዜ ታቦተዋ የዳጎንን ምስል አንኮ ታኩታ ጥላው ነበር ማለት ነው። ቅድስት ቤተ ክርስቲያናችን ይህንን ታሪክ እንደ ምሳሌ በመጠቀም ቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ከአምልኮ ጣዖት ወጥተን አንድ አምላክን ወደ ማምለክ ስለመመለሳችንና በእመቤታችን ምክንያት ስለተደረገልን ይህ እግዚአብሔር ቸርነት ትምህርት ትሰጣለች፣ ታስተምራለች ማለት ነው። ዛሬ እንግዲህ በዛሬ በነገ ዕለት የሚከበረውን በዓል በማስመልከት እኛም በዛሬው ትምህርት ክፍላችን እመቤታችን ቅድስት ድንግል ማርያም አማናዊቷ ጽዮን ታቦተ ጽዮን መሆኗን እንናገራለን፣ እናስተምራለን ማለት ነው። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ካወጣቸው በኋላ የአምልኮ ስርዓታትን ይፈጽሙበት ዘንድ የምስክሩን ድንኳን የቃል ኪዳኗ ታቦትንና ለአምልኮ ስርዓቱ ማከናወኛ የሚያገለግሉ ልዩ ልዩ ንዋያተ ቅድሳትን እንዲሰሩ አዘዟቸው ነበር ማለት ነው። የቃል ኪዳኗ ታቦት ውስጥም እንግዲህ በእግዚአብሔር ጣት አስርቱ ትእዛዛት የተጻፉበት የሕጉ ጽላት 40 ዓመት ሙሉ እስራኤላውያን በሲና ምድረ በዳ የተመገቡትን መና የያዘች መሶበ ወርቅ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው የምልማላ ፍሬ አፍርታ የተገኘችው የአሮን በትር ይገኙበታል ማለት ነው። ዕብራውያን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ቁጥር 4 ላይ እንደተናገረው ደብተራ ድንኳኗንና በውስጧ የሚገኙ ንዋያተ ቅድሳትን እግዚአብሔር በሙሴ ሲያሰራ ለሰማያዊ ምስጢር ምሳሌና ጥላ ናቸውና ተጠንቅቆ እንዲሰራቸው አዝዞት ነበር። ዕብራውያን ምዕራፍ 8 ቁጥር 5 ላይ ተጽፎ እንደምናገኘው ቅዱስ ጳውሎስ ይህችን ድንኳን እንግዲህ የአገልግሎት ስርዓታት የሚፈጸምባት ፊተኛይቱ ድንኳን ብሎ ይጠራታል። በዚህ መሰረት ደብተራ ድንኳንና በውስጧ ያሉ ንዋያተ ቅድሳት ለሰማያዊው ምስጢር ምሳሌና ጥላ እንደሆኑ እንረዳለን ማለት ነው። ክርስቲያኖች የደብተራ ድንኳኗ ምሳሌ የሆነችው ሰማያዊቱ ስፍራም ቅድስት ቤተ ክርስቲያን ናት። በውስጧ አማናዊውና ሰማያዊው ምስጢረ መለኮት ይፈጸምባታልና ቤተ ክርስቲያን የክርስቶስ አካሉ ስለሆነች ዘላለማዊ ሕይወትን የሚያሰጥ ምስጢርን በውስጧ ስለሚከናወንባት በእርግጥም ሰማያዊት ስፍራ ናት። ክርስቲያኖች ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ይህንን ለመረዳት ግን ስለ ታቦተ ጽዮን አሰራርና በመንፈሳዊ ትርጉም አስቀድመን ልንረዳ ያስፈልጋል። እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበትን ከይሁዳ ወገን የሆነውን ባስልኤልን መረጠ ማለት ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 9 ላይ ስታነቡ ታገኙታላችሁ። እርሱም እንግዲህ እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት ርዝመቷ 2 ክንድ ተኩል ወርዱ 1 ክንድ ተኩል ቁመቱ 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠልም በውስጥም በውጭም በጥሩ ወርቅ ለበጣት። ከታቦቷ ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸውም በአራቱም ማዕዘናት በወርቅ የተሰሩ ቀለበቶችንና በእነርሱም ውስጥ የሚገቡ 2 መሎጊያዎችን ሰራ። ከጥሩ ወርቅም የስርየት መክደኛውን በቃል ኪዳኗ ታቦት ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛው እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ስሎ በስርየት መክደኛው ግራና ቀኝ አስቀመጣቸው።
نزي بطر ورق يتسروت ሁለቱ ኪሩቤል ፊታቸው ወደ ስርየት መቅደኛ ሆኖ ርስ በርሳቸው እንዲታዩ ተደረገ አደረገው ሶስቱ ሁለቱም እንዲታዩ ተደረገው እየተሰሩ ናቸው በዚህ በስርየት መቅደኛው በሁለት ኪሩቤል መካከል እግዚአብሔር ለሙሴ እየተገለጠ ሰው ከባለንጀራው ጋር እንደሚነጋገር በግልጽ ያነጋገረው ነበር ክርስቲያኖች ለዝውን በደመና አምድ ይታያቸው ነበር በኦሪት ዘጸአት ምዕራፍ 8 ቁጥር 18 በኦሪት ዘጸአት ምዕራፍ 25 ቁጥር 23 22 እስከ 23 ታነቡ ይህንን ቃል ታገኙታላችሁ በዝርዝር ማለት ነው ወደ ሚስጥሩ ትርጓሜ ስንመለስ እንግዲህ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላትም የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው ክርስቲያኖች ታቦቷ ከማይነቅዝ እንጨት መሰራቷ የእመቤታችንን ንጽህና የሚያመለክት ሲሆን በውጭውም በውስጡም በጥሩ ወርቅ መለበጧ ደግሞ ቅድስናዋንና በሁለት ወገን ድንግል መሆኗን የሚያስረዳ ነው ማለት ነው ክርስቲያኖች ታቦተ ጽዮን በግራና በቀኝ በኩል በተዘጋጁ አራት ከወርቅ የተሰሩ ቀለበቶች ነበሯት እነዚያ የወርቅ ቀለበቶች ውስጥም እንግዲህ ሁለት መልወጊያዎች ይገቡባቸው ነበር ታቦቷን ለማንቀሳቀስ ባስፈለገ ጊዜ አራት ሌዋውያን ካህናት በመልወጊያዎቹ ሽክሟታል ይህ ስርዓት በሰማያትም የሚታይ እውነታ ነው የጌታን መንበር ገጸ ሰብ ገጸ ንስር ገጸ ላይምና ገጸ አንበሳ ያላቸው አርባይቱ እንስሳት ይሸከሙታልና ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 5 ወይም ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 1 እስከ 16 ተጽፎ እንደምናገኘው ለአማናዊቷ ታቦት ለቅድስት ድንግል ማርያምም እንግዲህ ሰላምን የሚያወሩ መልካም የምስራችንም የሚናገሩ መድኃኒትንም የሚያወሩ ጽዮንንም አምላክሽ ነክሷል የሚሉ እግሮቻቸው በተራሮች ላይ እጅግ ያማሩ የርሷንና የጌታችንን ስም ተሸክመው ወንጌልን ለዓለም የሚሰብኩ ኦርቶዶክሳውያን መምህራን አሏት ማለት ነው። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ ተጽፎ እንደምናገኘው የስርየት መቅደኛው መቀመጫው የንጹሃን አንስት መቅደኛው ደግሞ የንጹሃን አበው ግራና ቀኙ የሐናና የኢያቄም ምሳሌ ነው ክርስቲያኖች አስተውሉ። በክንፎቻቸው የጋረዱት ኪሩቤልም የጠባቂው መልአክ ቅዱስ ሚካኤልና የአብሳሪው መልአክ ቅዱስ ገብርኤል ምሳሌዎች ናቸው። የስርየት መቅደኛው ስርየቱ የሚፈጸምበት ስፍራ ቢሆንም ነገር ግን በዚህ ቦታ ምንም አይነት መስዋዕት አይቀርብም ነበር። ይህም በጊዜው አማናዊ መስዋዕት እንዳልተሰዋ ያስገነዝበናል ያስረዳናል ክርስቲያኖች። የስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከርሱ ውጭ ሌላ ነገር በዚያ ላይ ማረፍ አይችልም ነበር። ከዚህ የምናስተውለው አንድ ምስጢር አለ ክርስቲያኖች። ይኸውም እንግዲህ እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንዳዘጋጀ ያመለክተናል ማለት ነው። ይህ ስፍራ አማናዊ መስዋዕት የሚቀርብበት ቦታ እንደሚያስፈልግ የሚያስገነዝብ የሚያስረዳ ስፍራ ነው። ይህንን ለማመልከትም ለኃጢአት ስርየት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ እየነከረ ሰባት ጊዜ በስርየት መቅደኛው አንጻር በመገናኛው ድንኳን ውስጥ ይረጨው ነበር ይላል በኦሪት ሌዋውያን ምዕራፍ 4 ቁጥር 6 ላይ። ነገር ግን ይህ ደግሞ ከስርየት መቅደኛው ላይ አያርፍም ነበር። ምክንያቱም በዚህ ስፍራ መቅረብ የሚገባቸው አማናዊ መስዋዕት የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነውና። ይህ የስርየት መቅደኛ ለእኛ የሚያስተላልፈው ተጨማሪ መልእክትም አለው ክርስቲያኖች። ይኸውም አማናዊ መስዋዕት ኢየሱስ ክርስቶስ መስዋዕት ሆኖ ዓለምን ማዳኑ እንደማይቀርና መስዋዕቱ የሚቀርብበት ስፍራ በቅድስተ ቅዱሳን በቤተ መቅደስ ውስጥ እግዚአብሔር በምሕረት በሚገለጥበት በቃሉ ማደሪያ በጽላቱ ላይ መሆን እንደሚገባው ያስተምርናል ያስገነዝበናል ማለት ነው። ሐዋርያው ቅዱስ ጳውሎስ
በዕብራውያን መልእክቱ ምዕራፍ 4 ቁጥር 16 ላይ እንደጻፈው ይህም እንግዲህ እግዚአብሔር አምላክ በነቢዩ ሚልክያስ ላይ አድሮ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ስለ ስሜ ዕጣንን ያጥናሉ ንጹሕም ቁርባን ያቀርባሉ ይላል ነቢዩ እግዚአብሔር ሚልክያስ ምዕራፍ 1 ቁጥር 16 በትንቢተ ሚልክያስ ምዕራፍ 1 ቁጥር 16 በማለት እንግዲህ እንደተናገረው የስርየት መክደኛው አንዲት ቅድስት ቤተ ክርስቲያን ሚስጥረ ቁርባንን ለምትፈጽምበት ጽላት ወይም ታቦት ምሳሌ መሆኑን ምርዳት ያስፈልጋል ማለት ነው። ክርስቲያኖች የስርየት መክደኛውን የሚጋርዱት በጥሩ ወርቅ የተሰሩት የኪሩቤል ምስሎችም አማናዊ መስዋዕት በሚሰዋበት ጊዜ በዙሪያው ረበው የሚገኙ የመላእክት ምሳሌዎች ናቸው። ክርስቲያኖች ቅዱሳን አባቶቻችን እንዳስተማሩን ሁለቱ ኪሩቤል የተባሉት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ይህንን ለማስገንዘብ ነው ቅድስት ቤተ ክርስቲያናችን በመንበረ ታቦቱ ላይ ምስለ ፍቁር ወልዳ እንዲቀመጥ ታዝዛለች። ምስለ ፍቁር ወልዳን ላስተዋለ ሰው እንግዲህ በትክክል የታቦተ ጽዮንን መንፈሳዊ ትርጉም ይረዳል ማለት ነው። ክርስቲያኖች ታቦተ ጽዮን እንግዲህ ከሌሎች የብሉይ ኪዳን ንዋያተ ቅድሳት በተለየ መልኩ እጅግ ግሩም የሆነ ሚስጥርን በውስጧ ይዛለች ማለት ነው። ይህን ድንቅ ሚስጥር ለመረዳትም አንድ ምሳሌ እንመልከት። ንጉሥ ዳዊት የእግዚአብሔርን ቃል ኪዳኑ የእግዚአብሔርን የቃል ኪዳኑ ታቦት ከአቢዳራ ቤት ወደ ጽዮን ከተማ ባስመጣበት ወቅት በታቦቷ ፊት በሙሉ ኃይሉ በደስታ እየዘለለ ለእግዚአብሔር መንፈሳዊ መዝሙርን አቀርቦ ነበር። በአንድ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 12 እስከ 17 ከዚህ ጋር ተመሳሳይ የሚሆን ድርጊት ደግሞ በአዲስ ኪዳንም ተፈጽሟል። ይኸው እመቤታችን ቅድስት ድንግል ማርያም ለቅድስት ኤልሳቤጥ ሰላምታ በሰጠቻት ጊዜ የስድስት ወር ጽንስ የነበረው ቅዱስ ዮሐንስ መጥምቅ የእመቤታችንን የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት በእናቱ ማኅፀን ውስጥ ሆኖ በደስታ ዘሏል፣ ሰግዷል። ሉቃስ ወንጌል ምዕራፍ 1 ቁጥር 44 ላይ ተጽፎ እንደምናገኘው ቅዱስ ዳዊት በቃል ኪዳኑ ታቦት ፊት እንደተደሰተ ለአምላኩ የምስጋና ቅኔን መቀኘቱም ለሰው ልጆች ሁሉ የመዳናችን ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን በቃል ኪዳኗ ታቦት በኩል አስቀድሞ በአይነ ሕሊና ስለተመለከታቸው ነበር። ክርስቲያኖች እመቤታችን ቅድስት ድንግል ማርያምና ታቦተ ጽዮን አባታችን አብርሃም ልጁን ይስሐቅን መስዋዕት አድርጎ ለእግዚአብሔር ባቀረበበት ጊዜ መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድነት ራሱን መስዋዕት አድርጎ በማቅረብ እንደሚያድናቸው በምሳሌው ተረድቶ ተደስቶ ነበር። ጌታችን ይህንን ሲያስረዳን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴትን አደረገ አይም ደስም አለው ብሎ ገለጸልን ማለት ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 56 እንደ ልቤ የተባለው ንጉሥ ዳዊት በቃል ኪዳኗ ታቦት ፊት በደስታ መዘመሩም እንግዲህ እግዚአብሔር ቃል የአዳም ተስፋ ከሆነችው ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን በማስተዋሉ ነበር። ክርስቲያኖች የቤተ ክርስቲያን አባቶችም ይህንን እውነት መስክረዋል። ለምሳሌ ቅዱስ ኤፍሬም እንዲህ ሲል ይናገራል። ከአዳም ጎን በተገኘችው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ ይላል። ነገር ግን ከእርሱ አብራክ በተገኘችው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የነበረው ሰይጣን እንደ ዳጎን ተንኮታኩቶ ወደቀ ይለናል። በታቦቱ በተመሰለችው በቅድስት ድንግል ማርያም ማኅፀን ውስጥ ባደረው በጌታችን በመድኃኒታችን በኢየሱስ ክርስቶስ የድል አዋጅ ታወጀ ማለት ነው። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንደዚሁም ደግሞ ክፉ ሰይጣን በታመኑበት ፊት ድል ተነሳ። ነገር ግን ጥላለውና እግዚአብሔር የማደሪያው ምሳሌ በሆነችው በቃል ኪዳኗ ታቦት ኃይሉን በዳጎን በጣዖት ላይ እንዳሳየ እንደዚሁ ደግሞ አጥፊያችንን በማጥፋት እግዚአብሔር ከቅድስት ድንግል ማርያም በስጋ ተወልዶ በኃጢአት ምክንያት በእኛ ላይ ሰልጥኖ የነበረውን ሰይጣንን ድል ነሳው ማለት ነው። ክርስቲያኖች የእግዚአብሔር በግ በሆነው በክርስቶስ እኛን ያዳነን እግዚአብሔር አብ ሰው የተመሰገነ
ስሙ የተመሰገነ ይሁን። ቅዱስ ከቀድሞ ጀምሮ እንደዚሁ ቅድስት ድንግል ማርያም ለጌታዋ በእርግጥ እውነተኛ አገልጋዩ ነበረች። እርሷ እንደ ቃል ኪዳኗ ታቦት በህሊናዋ ከእግዚአብሔር ሕግጋት ውጭ ሌላ ምንም ሀሳብ አልነበራትም። በውስጧም በውጭም ነውር የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጭም በውስጥም በቅድስና የተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። ማን? ድንግል ማርያም። በቃል ኪዳኑ ታቦት ውስጥ ከሕጉ ጽላት ውጭ ሌላ ምንም ነገር እንደሌለ እንዲሁ አንቺም ቅድስት ሆይ በህሊናሽ ምንም ነውር የለብሽም፣ ንጽሕት ነሽ ሲል የእመቤታችንን ንጽህናን አስረድተዋል ማለት ነው። እስክንድሪያው ዲዮናሲዮስም ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንደዚሁ ደግሞ የቅድስት ድንግል ማርያም ማኅፀን የእርሱ ማደሪያ ይሆን ዘንድ በመንፈስ ቅዱስ የተዘጋጀ ነው። ይህ ማደሪያ የቅድስት ድንግል ማርያምን ቅድስናና ንጽህና ያውጅ ዘንድ ለዘላለም በእግዚአብሔር ታትሟል፣ ታትሞም ለዘላለም ይኖራል ይላል ነቢዩ ዳዊት። በቃል ኪዳኑ ታቦት ፊት በደስታ እየዘለለ ለአምላኩ ዘመረ። የቃል ኪዳኗ ታቦት የቅድስት ድንግል ማርያም ምሳሌና ጥላ ካልሆነች የማን ምሳሌነት ጥላ ልትሆን ትችላለች? ይች ታቦት በውስጧ የሕጉን ጽላት እንደያዘች እንደዚሁም ደግሞ ቅድስት ድንግል ማርያምም የሕጉ ባለቤት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ተሸክመዋለች። የቃል ኪዳኗ ታቦት የኦሪትን ሕግ በውስጧ እንደያዘች አማናዊቱ ታቦት እመቤታችን ቅድስተ ቅዱሳን ድንግል ማርያምም ወንጌል የተባለው ክርስቶስን ይዘዋለች በማኅፀኗ። የመጀመሪያዊቱ ታቦት የእግዚአብሔር ትእዛዛትን የያዘች ስትሆን፣ ሁለተኛዊቱና አማናዊቱ ታቦት ድንግል ማርያም ግን እግዚአብሔር ቃልን በውስጧ ተሸክማለች። የቃል ኪዳኑ ታቦት በእርግጥ በውስጥም በውጭም በወርቅ የተለበጠ ነበር። አማናዊቱ ታቦት ቅድስት ድንግል ማርያም ግን በውስጥም በውጭም በድንግልና የተጌጠች ናት። የቃል ኪዳኗ ታቦት የተጌጠችው ምድራዊ በሆነ ወርቅ ሲሆን፣ አማናዊቱ ታቦት ቅድስት ድንግል ማርያም ግን ሰማያዊ በሆኑ ጸጋዎች የተሸለመች ናት በማለት እመቤታችን የታቦተ ጽዮን ምሳሌ ስለመሆኗ አስተምሮናል ማለት ነው መጽሐፍ። አባታችን አዳም ድህነቱ የሚፈጸመው በሚስቱ ምክንያት እንደሆነ ተረድቶ ለሚስቱ ሔዋን የሚል ስም እንደሰጣት፣ ንጉሥ ዳዊትም በቅድስት ድንግል ማርያም በኩል እንደሚድን በመረዳቱ እመቤታችንን አምባዬ መጠጊያዬ ነች ሲላት ጽዮን የሚል ስም እመቤታችንን መጥራቱን እንግዲህ ከመመዝሙሩ ለመረዳት እንችላለን ማለት ነው። ይህንን ይዘው ብዙዎች ነቢያ ስለ ድንግል ማርያም ሲናገሩ ጽዮን የሚለውን ስም እንግዲህ ተጠቅመዋል። ጽዮን ማለት ትርጉሙ አምባ መጠጊያ ማለት ነውና፣ ለምሳሌ ነቢዩ ኢሳያስ የራሳቸውን ስርዓትና ሕግ ለማስጠበቅ ሲሉ በክርስቶስ ስላላመኑ አይሁድ ሲናገር እነሆ በጽዮን የእንቅፋት ድንጋይና የመሰናከያ አለት አኖራለዋል። እንግዲህ በትንቢተ ኢሳያስ ምዕራፍ 8 ቁጥር 26 ቁጥር 61 እስከ ወይም በትንቢተ ኢሳያስ ምዕራፍ 28 ቁጥር 16 ላይ ቅዱስ ጳውሎስም ይህንን ትንቢት ስለ ክርስቶስ የተናገረ መሆኑን በሮሜ መልእክቱ በምዕራፍ 9 ቁጥር 32 እስከ 33 ተጽፎ እናገኘዋለን ማለት ነው። ነቢዩ ኢሳያስና ቅዱስ ጳውሎስ ጽዮን ያሏት እንግዲህ ቅድስት ድንግል ማርያምን መሆኑን በዚህ ኃይለ ቃል ለመረዳት እንችላለን ማለት ነው። የመሰናከያ አለት የተባለው ክርስቶስ መሆኑንም እነሆ የብዙዎች ልብ ሀሳብ ይገለዘ እንዲህ ለእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል በሚለው ኃይለ ቃል ማረጋጋጥ ይቻላል ማለት ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 34 እስከ 35 ስለዚህ የመሰናከያ አለት የሆነውን ክርስቶስን ጸንሳ የወለደችው ቅድስት ድንግል ማርያም ጽዮን ተብላ መጠራቷ በእነዚህ ጥቅሶች እንረዳለን ማለት ነው። ቅዱስ ዳዊትና ነቢዩ ኢሳያስ ከጽዮን ታዳጊ ይመጣል፣
ከያዕቆብ ኃጢአትን ያርቃል ይላል መዝሙረ ዳዊት መዝሙር 13 ቁጥር 8 ወይም ትንቢተ ኢሳይያስ ምዕራፍ 29 ቁጥር 8 በማለት ስለ ክርስቶስ የዓለም መድኃኒትነት አስቀድመው ትንቢት ተናግረዋል። ይህንን ምስጢርም እንግዲህ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 26 ላይ ተቅሶታል። በዚህም ቦታ ጽዮን የተባለችው ቅድስት ድንግል ማርያም መሆኗን ለማስተዋል እንችላለን ማለት ነው ክርስቲያኖች። ምክንያቱም ጌታችን የወለደችው ጌታችን የተወለደው ከመቤታችን ነውና መድኃኒት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑንም በዳዊት ከተማ መድኃኒት እርሱ ክርስቶስ ተወለደ ተብሎ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ወንጌላዊ ቅዱስ ሉቃስ ገልጾታል ማለት ነው። ከዚህ በተጨማሪ ኢየሱስ ማለት መድኃኒት ማለት ነው በማቴዎስ ወንጌል ምዕራፍ 1 ቁጥር 26። በዚህ መሰረት ነቢያቱ መድኃኒት ከጽዮን ይወጣል ሲሉ መናገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ጽዮን ከተባለችው ከቅድስት ድንግል ማርያም ይወለዳል ማለታቸው እንደሆነ ግልጽ ነው ማለት ነው። ሊቁ ቅዱስ ኤፍሬም ዓለም ሁለት አይነት ሰዎች የሚኖሩባት ስፍራ ናት። አንደኛው ሰው የሔዋን አይነቶች አንደኛው እንግዲህ ሰው የሔዋን አይነት ወይም አይነቶች ስላለው እንግዲህ በዚህ አይነቶቹ ድንጋዩንና እንጨቱን አምላክ ነው እያለ ይገዛለታል። ሌላኛው ደግሞ የቅድስት ድንግል ማርያምን አይነት አይኖች ስላሉት ክርስቶስ ኢየሱስን ይመለከታል ማለት ነው፣ ለእርሱም ይገዛል ብሎ ያስተምራል። እንግዲህ እኛም የእመቤታችን አይኖች ስላሉን አይናችንንም ፍጹም ንጹህና በማስተዋል ላይ የተመሰረተ ስለሆነ ታቦትን ስንመለከት እመቤታችንን ስንመለከት ደግሞ ጌታችንን መድኃኒታችን ኢየሱስ ክርስቶስን እንመለከተዋለን ማለት ነው። ምእመናን በጥምቀት የእግዚአብሔር ልጆች በመሆናችን በጸጋ የክርስቶስ ወንድሞች ተብለን ተጠርተናል። ይህም እንግዲህ የቅድስት ድንግል ማርያም ልጆች መሆናችንን ያመለክታል ማለት ነው። ክርስቲያኖች ወላጁን የሚወድ ከእርሱ የተወለደውንም ይወዳል ማለት ነው ተብሎ እንደተጻፈ በአንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ እኛ ኦርቶዶክሳውያንም ቅድስት ድንግል ማርያምን ስለምንወዳት ከእርሷ በስጋ የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንወደዋለን ማለት ነው። እግዚአብሔር አብን እንደምንወድና እንደምናመልከው ሁሉ ልጁ ኢየሱስ ክርስቶስንም እንደ ባሪያ አባቱ እኩል እንወደዋለን፣ እናመልከዋለን። በአጠቃላይ ስላሴን እንደምንወድ ሁሉ ከስላሴ አብራክ የተወለዱ ክርስቲያኖችንና በእግዚአብሔር አርያና አምሳል የተፈጠረውን የሰውን ፍጥረት እንወዳለን ማለት ነው። በአጠቃላይ ስለ ጽዮን ስለ ታቦተ ጽዮን የተጻፉ ሁሉ እግዚአብሔር ቃል ከእመቤታችን ቅድስት ድንግል ማርያም ተወልዶ ለፈጸማቸው ታላላቅ የድነት ስራዎች ጥላና ምሳሌዎች ናቸው ማለት ነው። በዚህ መሰረት ቅድስት ቤተ ክርስቲያናችን በብሉይ ኪዳን በታቦተ ጽዮን የተፈጸሙትን ታምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ለልጆቿ ታስተምራለች ማለት ነው። ነገር ግን ጽዮን የሚል ንባብ ሁሉ ስለ ቅድስት ድንግል ማርያም የሚናገር ነው ማለታችን አይደለም። ከላይ እንደተመለከትነው ቅዱስ ጳውሎስ ስለ ጌታችን ሲናገር ስለ እርሱ የተነገሩ ምስጢራትን ብቻ መርጦ እንደተጠቀመና በመጽሐፍ ቅዱስ ውስጥ ጽዮን የሚል ምንባብ በሙሉ ስለ ጌታችንና ስለ እመቤታችን የተጻፈ ነው ብሎ እንዳልተተረጎመ ሁሉ እኛም ጽዮን የሚል ቃል ባገኘን ቁጥር ስለ ድንግል ማርያም የተጻፈ ነው ብለን አንተረጉምም። እንደዚህ የምንል ከሆነ ግን ትልቅ ስህተት ውስጥ እንገባለንና እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን ላይ ይኑር ለዘላለሙ አሜን። በድጋሜ እንኳን ለዳር ጽዮን በሰላም አደረሳችሁ አደረሰን። ያስተማረን የመከረን የአባቶቻችን አምላክ ሎለ ባህሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ቆየን።